ሰላም ሰላም፣ ውድ የቻናላችን የሮባቲው ተከታታዮች እንዴት ናችሁ? ዛሬ የማሳያችሁ እንዴት አድርገን ቴሌግራም ሀክ እንዳይደረግብን ማድረግ እንደምንችል ነው። አብራችሁን ቆዩ። በመጀመሪያ ደረጃ ሀክ ከተደረግን ቴሌግራም የራሱ እንትን የቴሌግራም ይልናል፣ ኒው ሎጊን ምናምን። ማስወጣት ካልቻለን በመጀመሪያ ደረጃ ሴቲንግ ውስጥ እንገባና ፕራይቬሲ ኤንድ ሴኩሪቲ እንገባለን። ከዛ አክቲቭ ሴሽን ውስጥ እንገባና የኔው ምንም ሀክ አልተደረግኩም። ሀክ ብትደረጉ እዚህ ጋር ይመጣ ነበር። ሌላ ደግሞ ሀክም በማንኛውም አፕ ሀክ ልንደረግ ስለምንችል በየትኛውም አጋጣሚ ሀክ እንዳንደረግ የሚያደርግ አንድ አሪፍ ነገር ይዤላችሁ መጥቻለሁ። እሱም ቱ ስቴፕ ቬሪፊኬሽን ነው። ቱ ስቴፕ ቬሪፊኬሽን ውስጥ ገብተን ሴት አዲሽናል ፓስወርድ የሚለውን እንሞላለን። ከዛውን እኔ ዝም ብዬ ሮባ ብለው ከዛ ኢሜይል አስገባ ነው የሚሉኝ። እናንተውን ኢሜይላችሁን ስታስገቡ ይሰራላችኋል ማለት ነው። እሺ፣ ስለተከታተላችሁኝ አመሰግናለሁ። ቻናላችንን ሰብስክራይብ እና ላይክ ማድረግ እንዳይረሱ። እናመሰግናለን።